በኢትዮጵያ የሚገኙ ባንኮች ለወጣቶች ድራሽ በመሆን የሚታየውን የፋይናንስ ጥረት እንዲቀንሱ የፌደራል ፕሬዚደንት ዶክተር ምራታሾ መጥሪያ ቀረቡ። ዳሽን ባንክ በአንድ ቢሊዮን ብር ወጪ አስገነባውን የዋና መስሪያ ቤት ህንጻ አስመርቋል። ብራን ያያ ዳሽን ባንክ ከሁለት አስርት ዓመታት በፊት 14 ሚሊዮን ብር በተከፈለ አክሲዮን የተጀመረ ባንክ ነው። ባንኩ በተለያዩ የሀገሪቱ ክፍሎችም ከ300 በላይ ቅርንጫፎችን በመክፈት አገልግሎት በመስጠት ላይ ይገኛል። ባንኩ በአዲስ አበባ ብሔራዊ ባንክ ፊት ለፊትም በ1 ቢሊዮን ብር ወጪ ያስገነባውን ባለ 21 ወለል የዋና መስሪያ ቤት ህንጻ አስመርቋል። በመረቃ ስነ ስርዓቱ ላይ የተገኙት የኤፍዲ ፕሬዝዳንት ዶክተር ሙላቶ ሾመ ባንኩ ለንግድና ኢንቨስትመንት እንቅስቃሴ የሚያደርገውን አስተዋጽኦ የበለጠ ሊያጠናክር ይገባል ብለዋል። ይህን መልካም ጅምር በማጎልበት የፋይናንስን ዘርፍ ይበልጥ አሳታፊና ተደራሽ ከማድረግ አንጻር በርካታ ቀሪ ስራዎች እንዳሉ እሙን ነው። በተለይም በሁለተኛ የእርግትና ትራንስፎርሜሽን እቅዳችን ላይ ተቀመጡትን የልማት ግቦችን ለሚጠይቁ ሰፊ የሆነ የፋይናንስ አቅም ሀብት በማሰባሰብና ለብድር አመቺ ከማድረግ አንጻር ከፍተኛ ርብርብ የማድረግ ተገቢ መሆኑን ማስታወስ ፈልጋለሁ። ዳሽን ባንክ ወደ ኢትዮጵያ የኤሌክትሮኒክስ የክፍያ ካርድ በቀዳሚነት በማስመጣትና በማስተዋወቅ ባንኮቹን በኔትወርክ በማስተሳሰርና የገንዘብ ዝውውር ፈጣን እንዲሆን በማድረግም ቀዳሚ ተብሏል። የባንኩ የዳይሬክተሮች ቦርድ ሊቀመንበር አቶ ተካስፈው ባንኩ ባሉት ከ7000 በላይ ሰራተኞች ለደንበኞቹ በቀጣይም የተሻለ ነገር ይሰራል ብለዋል። የፕሮጀክትና ስራ ማስኪያጃ ያጭር መካከለኛና ረጅም ጊዜ ብድር በማቅረብ በሀገራችን ኢንቨስትመንትና የንግድ እንዲስፋፋ ከፍ ያለ አስተዋጽኦ በማድረግ ላይ ይገኛል። ሀገራችን ከውጭ ገቢ ከዓለም አቀፍ ኢንቨስትመንትና ድጋፍ እንዲሁም ዓለም አቀፍ ኋላ የምታገኘውን የውጭ ምንዛሬ ለማሳደግም የበኩሉን ድርሻ በመወጣት ላይ ይገኛል። ዳሽን ባንክ 1.7 ሚሊዮን ደንበኞች ያሉት ሲሆን ተቀማጭ ገንዘቡም 30 ቢሊዮን ብር ነው።